የፌዴሬሽን ምክር ቤት በትግራይ ክልል እየተካሄደ ያለውን የምርጫ እንቅስቃሴ በተመለከተ የምክር ቤቱ የህገ መንግስት እና የማንነት ጉዳዮች ቋሚ ኮሚቴ ባቀረበለት የውሳኔ ሀሳብ ላይ ዛሬ መክሯል ቋሚ ኮሚቴው የህገ መንግስት ጉዳዮች አጣሪ ጉባኤ ያቀረበውን የውሳኔ ሀሳብ ተመልክቶ የውሳኔ ሀሳብ አቅርበዋል በዚህ መሰረት የትግራይ ክልላዊ መንግስት ምክር ቤት አስፈጻሚ አካላትና የምርጫ ኮሚሽን ምርጫን በሚመለከት ያወጣው የምርጫ አዋጅ ቁጥር 3512012 ያሳለፏቸው ውሳኔዎችና የፈጸሟቸውን ተግባራት ከህገ መንግስቱ ጋር የሚቃረኑ በመሆናቸው እንዳልተደረጉ የሚቆጠሩ የማይጸኑና ተፈጻሚነት የሌላቸው ናቸው በማለት የፌዴሬሽን ምክር ቤት የትግራይ ክልል ተወካዮች በሌሉበት የመጨረሻ ውሳኔ ማሳለፉን ገልጿል ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የትግራይ ክልል ፍትህ ቢሮ ሀላፊ አቶ አማንኤል አሰፋ እዚህ ስቱዲዮ ይገኛሉ እንኳን እንደናመጡ አቶ አማኔል እንኳን እንደናቆያቸው እስቲ የፌዴሬሽን ምክር ቤት የትግራይ ክልል ምርጫን በተመለከተ ያስተላለፈውን ውሳኔ እንዴት ያዩታል ውሳኔውስ በትግራይ ክልል ምርጫ ላይ የሚኖረው ተጽዕኖ ምን ይመስላል እነዚህን አያይዘው ቢመልሱልን አመሰግናለሁ ዛሬ የፌዴሬሽን ምክር ቤት የአቸኳይ ጊዜ ጠርቻለሁ የአቸኳይ ምንድ ጊዜ ወይም አስቸኳይ ስብሰባ ሶሪ አስቸኳይ ስብሰባ ጠርቻለሁ በሚል አጀንዳውን ና አላማውን ተደብቆ ስብሰባ አድርገዋል በዚህ ስብሰባ ማለት ማንንም ያላጣራው ለክርክርም ያልተጋበዘ አንድ አጀንዳ ይዞ ሲመክር ውለዋል። እና በቀረበው አጀንዳ ድሮ የሚታወቅ ነበር የትግራይን ክልል ምርጫ በሚመለከት ነበር አጀንዳው ትላንትም ስንገልጸው ነበር ከዚህ በፊትም ሲገለጽ ነበርና እንደ መደርደሪያ ማለት የመጨረሻውን ውሳኔ ለማስተላለፍ እንደ መደርደሪያ የተጠቀመባቸው አንድ አራት ነጥቦች ወይም አንድ ሶስት ነጥቦች አሉ አንደኛው ምርጫው በህገ ወጥ አካላት የሚፈጸም ብሎታል ማለት በአንድ ምርጫ በዋነኝነት የሚሳተፍ ህዝብ ነው ከዛ በኋላ የሚመጡ በሜዳው ላይ ያሉ የፖለቲካ አክተርስ የሚባሉ ወይም የፖለቲካ ሀይሎች አሉ በማንኛውም መለኪያ ግን ምርጫ የህዝብ ነው የህዝብ ዲሞክራሲያዊ መብት ነው ህገ መንግስታዊ መብት ነው ስለዚህ የፌዴሬሽን ምክር ቤት በሚል ዛሬ የተሰበሰበው ኃይል በህገ ወጣ አካላት የሚፈጸም ምርጫ ሲል ፈርጆታል ሆኖም ግን አሁን በትግራይ ክልል ውስጥ እየተካሄደ ያለውን ምርጫ እንደሚታወቀው ለምርጫ የተመዘገበ ህዝብ እንኳን ብናይ ከ275 ሚሊዮን ህዝብ በላይ ተመዝገዋል እና 275 በላይ ህዝብ የተመዘገበበትን ምርጫ ህገ ወጥ አካላት የሚሳተፉበት ማለት ይሄ ፌዴሬሽን ምክር ቤት በሚል የሚጠራው ሀይል ምን አይነት ዝቅጠት ላይ እንዳለ ማየት ይቻላል ያ ብቻ አይደለም የፖለቲካ ኃይሎችን ብናያቸው በዚህ ሰዓት በትግራይ ክልል ውስጥ የሚሳተፉ የፖለቲካ ፓርቲዎች አሉ እነዚህ የፖለቲካ ፓርቲዎች የሚሳተፉበት ማለት ተዋሃት አለ ሳልሳዊ ያን ያለ ባይቶን አለ ውናት አለ አዴፕ አምስት ፓርቲዎች የሚሳተፉበት ምርጫ በዚህ መልኩ ማብጠልጠሉ በምን ደረጃ ላይ እንደሆነ ማየት ይቻላል በሁለተኛ ደረጃ ለመጥቀስ የፈለገው ትዴፓ ራዴፓ ምናምን የሚባሉ ፓርቲዎች በትግራይ ውስጥ ህገ በምርጫ ሰበብ ህገ ምንድ ነው የሰብአዊ መብት ጥሰት እየተፈጸመ እንደሆነ ምንድ ነው ማመልከቻ አቅርበዋል እና ይህንንም ለማረጋገጥ ችለናል በሚል መልኩ ለማብጠልጠል ሞክረዋል ትዴፓ ራዴፓ ምናምን የሚባለው አይነት ስም ዴፓ ዴፓ የሚጨርሰው ስም እንደምታቂው ወደ ብልጽግና ለመግባት የመለማመጃ ስም ነው አዴፓ ኦዴፓ ሶዴፓ ምናምን እየተባሉ የነበሩት ብልጽግና ውስጥ የገቡ ናቸው እነዚህ የብልጽግና ተላላኪ የሆኑ አካላት በትግራይ ስም አዲስ አበባ ተቀምጠው የሚያደርጉት የባንዳነት ስራ እንዳለው ነው እነዚህ አካላት ጠርቶ ህጋዊ የሆኑ ፓርቲዎች በትግራይ ህዝብ የሚጠሩ በትግራይ ህዝብ የሚንቀሳቀሱ ፓርቲዎችን ትቶ በዚህ መልኩ ለመፈረጅ ሞክረዋል በመጨረሻም የአፎጉባኤው ከዚህ በፊት የተጻፈውን ደብዳቤ የትግራይ ክልል መንግስትና ህዝብ አለመቀበሉ የህገ መንግስት ጥሰት ብለዋል የትግራይ ህዝብ የታገለው መስዋዕትነት የከፈለው የአንድ ግለሰው እና የባለስልጣን ሰው እና የባለስልጣን ንትኖች ደብዳቤዎች ትእዛዞች ለመቀበል አልነበረም እና ያለመድረጉ ደግሞ የትግራይ ህዝብ መንግስት የህገ መንግስታዊ ተግባር ብሎታል በመጨረሻ ሄዶ ሄዶ የትግራይ ክልል ምክር ቤት ያወጣውን አዋጅ የምርጫ አዋጅ ያቋቋመውን የምርጫ ኮሚሽን እና በዚህ በምርጫ ህጉና በምርጫ ኮሚሽን እየተሰሩ ያሉ ስራዎች እና ውሳኔዎች ዎች ወጥ ናቸው ስለዚህ በዜና ርሱ ላይ እንደገለጽሽው እንዳልተደረገ የሚቆጠር የማይጸና ተፈጻሚነት የሌለው ብለውታል ማለት ነው ስለዚህ የፌዴሬሽን ምክር ቤት በዚህ ሁለት አመት ከተቀመጠው ከተቋቋመበት ዋና አላማ ወጥቶ በሌሉ ስራዎች ውስጥ ገብቶ የአምባገነን ስርዓት ጉዳይ አስፈጻሚ ሆነው። የብሔር ብሔረሰቦችን ጭፍለቃ ለመተግበር የስሙላ መሳሪያ ሆኖ እያገለገለ ያለ ተቋም ነው የፌዴሬሽን ምክር ቤት በህገ መንግስቱ ሲቋቋም ግን በመጀመሪያ ደረጃ የብሔር ብሔረሰቦች መብት ጥቅም ለማስከበር የፌዴራል መንግስት መሀል ላይ ተቀምጦ የብሔር ብሔረሰቦችን መብት እንዳይጨፈልቅ ሚዛን ለማስያዝ በብሔር ብሔረሰቦች መካከል የእኩልነት እና ዲሞክራሲያዊ አንድነትን ለማጠናከር አለመግባባቶች ሲኖሩ ለመፍታት ህገ መንግስታዊ ስርዓቱን ለመጠበቅ ወይም ህገ መንግስቱ ላይ የተቃጡ ነገሮች ካሉ ለክርክር የወደቁ ነገሮች ካሉ ህገ መንግስቱን ለመተርጎም ና ፍትሐዊ የሀብት ክፍፍል እንዲኖር ለመስራት ነበር የተቋቋመው ከዚህ አላማ ወጥቶ አሁን እንደምናየው ከክልሎች እየሄዱ ሰዎች ተሰብስበው ስልጣን ላይ ያለው የብልጽግና ሀይል መሳሪያ ሆነው የብሄር ብሔረሰቦች የጭፍለቃ መሳሪያ ሆነው እያገለገለን ያለው ይሄ ተቋም አሁን ደግሞ አንድ ክልል ሙሉ የሚወክሉ የፌዴሬሽን ምክር ቤት አባላት ባልተሳተፉበት በትግራይ ክልል ላይ እንደዚህ አይነት ውሳኔ አስተላልፈዋል ስለዚህ ውሳኔው ማለት ዳኝነት ያልጠጠየቀበት ነው የፌዴሬሽን ምክር ቤት ሁሌም እንደዚህ አይነት ውሳኔ ለማስተላለፍ ከሆነ የዳኝነት ጥያቄ መጠየቅ አለበት ሆኖም ግን የፌዴሬሽን ምክር ቤት በዚህ ሰዓት ራሱ ከሳሽና ፈራጅ ሆኖ በደብዳቤ ከጠቅላይ ሚኒስትሩ ወይም ከብልጽግና ሰዎች እየተቀባበለ ራሱ እንደዚህ አይነት ውሳኔዎች ያስተላልፋል እንደ ምንድነው ምንድን ነው በውሳኔው እንደተገለጸው ይሄ ህገ መንግስት አጣሪ ጉባኤ ያጣራው ና የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ እንዳየው አስመስሎ ነው ያቀረበው ይሄው በጣም ውሸት ነው አይናቸውን በጨዋጥበው ለኢትዮጵያ ህዝብና ለአለም ህዝብ ይዋሻሉ እነዚህ ሰዎች በዚህ ደረጃ አላለፈም የህገ መንግስት አጣሪ ጉባኤ እንደዚህ አይነት ጥያቄ አልቀረበለትም እውነት ለመናገር የህገ መንግስትና የማንነት ጉዳዮች ቋሚ ኮሚቴ የሚባለውም የፌዴሬሽን ምክር ቤት ቋሚ ኮሚቴም ለዚህ ጉዳይ አልተሰበሰበም በትግራይ ክልል በዛ ቋሚ ኮሚቴ አባላት አሉ አልተጠሩም አልተወያዩም እንደዚህ አይነት ጉዳይ ቢኖር የምንድነው የህገ መንግስት አጣሪ ጉባኤ ከዚህ በፊት ቢያየው ቋሚ ኮሚቴው ተሰብስቦ ቢወያይበት ድብቅ አጀንዳ ሆኖ የፌዴሬሽን ምክር ቤት አጀንዳ አይሆንም ነበር ድብቅ የሆነው ጉባኤው ና በጠቅላይ ሚኒስትሩ የደብዳቤ ቅብብል ስለሆነ ነው ወደ አጣሪ ጉባኤ የገባ ማመልከቻ ድብቅ ሊሆን አይችልም የህዝብ ፋይል ነው ያ ጉባኤም በግልጽ ነው የሚያጣራው ከዚህ በፊት በቴሌቪዥንም እያየ ነው ነበር ለምርጫ ለማራዘም የተደረገውን ማጣሪያ የቋሚ ኮሚቴው ቢያጣራውን ቋሚ ኮሚቴ የቀረበለትን ከአፈጓ የሚመራለትን ጉዳይ ነው የሚያጣራው ወደ ክልሎች ሄዶ ያለውን ጉዳይ በአካል አጣርቶ ነው የሚያደርገው እንደዚህ አይነት ነው ልምድ ያለው ህገ መንግስቱን በዚህ መልኩ ህጎችን በዚህ መልኩ ነው የሚያዝዙት ሆኖም ግን የተሰጠ ደብዳቤ አጀንዳ ቤት ዘግቶ የሚያደርገው እንደሆነ በግልጽ እያየ ነው ያለ ነው በአጠቃላይ የዛሬ የፌዴሬሽን ምክር ቤት ውሳኔ ያስተላለፈውን ውሳኔ ምን መሰለሽ በትግራይ ክልል የሚመረጠው መንግስት እኛ ስላልመረቅ ነው እድሜው የሚያጥር መንግስት ይሆናል ብሎ እርግማን ነው የሰጠው እርግማን ነው ሆኖም ግን የህዝብ የመረጠው መንግስት በፌዴሬሽን ምርቃት የሚረዝም በፌዴሬሽን ምክር ቤት እርግማን እድሜውን የሚያጥር አይደለም አንድ መንግስት በህዝብ ከተመረጠ በህጉ መሰረት የተገደበ እድሜ ነው ያለው አምስት አመት እድሜ ነው ያለው ስለዚህ የትግራይ ህዝብ ፈቅዶ ወዶ የሚመርጠው መንግስት አምስት አመት እድሜ ይኖረዋል ከዚህ በፊት የፌዴሬሽን ምክር ቤት ሲረግምም ሲመርቅም አልነበረም እንደዚ አይነት ስልጣንም የለውም የፌዴሬሽን ምክር ቤት ሁሌም የሚያደርገው ህዝብ የወደደው ህዝብ የፈቀደውን ነገር የመቀበል ግዴታ ብቻ ነው ያለው የሲዳማ ህዝብ ክልል ፈልጋለሁ ሲል የፌዴሬሽን ምክር ቤት መቀበል የወላይታ ህዝብ ክልል ፈልጋለሁ ሲል መቀበል የትግራይ ህዝብ ይሄ መንግስቴ ብሎ ከሰጠው መቀበል ከዚህ ውጭ ሆኖ ከህዝብ በላይ ነኝ ብሎ አንድ ምክር ቤት የተሰበሰበ ምክር ቤት ከሚሊዮኖች ህዝብ በልጦ እኔ የሰጠውን ታደርጋለ እኔ የመረቅኩልህን መንግስት ይሆናል እኔ ከረገምኩት ግን መንግስት አሁንን እድሜው ያጥራል ብሎ የመናገር እንደዛ አይነት ውሳኔ ማስተላለፍ ስልጣን የለውም ማለት ነው እና ኢምፓክቱ በሚመለከት ማለት የትግራይ ክልል ምንድነው በሚመለከት ማለት የትግራይ ክልል ህዝብና መንግስት ወደ ምርጫ ሲገባ ተጽዕኖ የሌለው ምርጫ አካሄደለሁ ብለው አልወሰንም በብዙ ፈተናዎች የተከበበ በጣም ብዙ ጋሬጣዎች ያሉት ምርጫ እንደሆነ አውቆ ወስኖ ለሚመጣውም ሁሉ መስዋዕትነት ለመክፈል ለመመከት ተዘጋጅቶ ነው ይህንን ምርጫ እያደረገ ያለው ስለዚህ በትግራይ ህዝብ ምርጫ ላይ ከተጋረጡት ጋሬጣዎች አንዱ ነው ማለት ከዚህ በፊት ተብለዋል ይሄ ጉዳይ ከዚህ በባስ መልኩም ተገልጸዋል ጠቅላይ ሚኒስትሩ ሚዲያ ላይ ወጥተው በትግራይ ክልል ምርጫ የሚደረግ ሆነ እናቶች እንደሚያለቅሱ ወጣቶች እንደሚሞቱ ህንፃዎች እንደሚፈርሱ ነግረውናል ይሄ የመጨረሻ ጉዳይ ነው ስለዚህ ሁሉንም ነገር ከዚህ በታች ነው የምናየው ህንፃዎች ቢፈርሱም ወጣቶች ቢሞቱም እናቶች ቢያለቅሱም ምንም ቢሆንም ምንም ቢፈጠርም የትግራይ ክልል ህዝብ ራስን በራስ የመወሰንና ራስን በራስ የማስተዳደር ጉዳይ አይደናቀፍም መስዋዕትነት ከፍለን ያመጣውን ዲሞክራሲያዊ መብታችን በጉራና በፉከራ የሚቀር ጉዳይ አይደለም ብለን የገባ ነው ስለዚህ ይሄ ጉዳይ የፌዴሬሽን ምክር ቤት ጉዳይ የፌዴራል መንግስት መሀል ላይ ተቀምጦ በትግራይ ህዝብ የራስን በራስ የመወሰንና የራስን እድል በራስ የመወሰንና ራስን የማስተዳደር ጉዳይ ላይ ከተጋረጡ አደጋዎች ውሳኔዎች አንዱ ነው ከዚህ በላይም ሊሄዱ ይችላሉ ይሄ መግቢያ ነው አሁንም የፌዴሬሽን ምክር በዚህ መልኩ ለትግራይ ክልል መንግስት እውቅና አልሰጥም ምናምን የሚል ከሆነ ቀጥሎ የሚመጡ ነገሮች ሊኖሩ ይችላሉ ማለት ነው ስለዚህ የትግራይ ህዝብ አሁንም እዚህ ላይ የደረሰው በራሱ በፈጠረው አደረጃጀትና በፈጠረው አንድነት ነው እነዚህ ሰዎች እኮ በዚህ መልኩ አይደለም ሌላ ክልል ላይ እያደረጉ ያሉት ሌላ ክልል ላይ ወታደራዊ አስተዳደር በኮማንድ ፖስት ስም ወታደራዊ አስተዳደሮች እያስቀመጡ ነው ያሉት በፌዴሬሽን ምክር ቤት አስወስነው አይደለም እነዚህ ሰዎች ሁሉንም መንገዶች እየተጠቀሙ ህገ መንግስቱን እየደራመሱት ነው በብሔሮች ብሔረሰቦች ህዝቦች ላይ የፈለጉትን ነገር እየፈጸሙ ነው በስምንቱም ክልሎች ማየት ትችያለሽ ኮማንድ ፖስቶች ገብተዋል የኮማንድ ፖስት ወታደራዊ አስተዳደር ገብተዋል ማለት ነው ማንኛውም አይነት ተጽዕኖ ቢኖር ትግራይ ትመርጣለች ነው ትግራይ ትመርጣለች ትግራይ ትመርጣለች